የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው እንግዲህ እኛ ጋር እዚህ ስቱዲዮ ይገኛሉ። ስለ ፋና ላለሙት ቀጣይ ሂደት እንዲሁም ምን ለሀገሪቱ ጭምር አበረከተ የሚለውን ከሳቸው ጋር አጥራ ላይ ቆይታ እናደርጋለን። አዎ ቆይታ እናደርጋለን። ስለመጡ እጅግ አድርገን ከልብ እናመሰግናለን። እንደው ዛሬ ፍጻሜውን ያገኛል። በተለይ ደግሞ በርካታ ዝግጅቶች ተደርገውበት ቀናቶችን የፈጀ ዝግጅት ተደርጎ ነው ለዛሬ ፍጻሜ የደረስነው። እንዴት ነው ዝግጅቱ? እንዴት እየተጧጧፈ ይገኛል? ከሱን ጀምር። አመሰግናለሁ። እንግዲህ እንኳን አደረሳችሁ። እንኳን አደረሳችሁ። ማለት ተመልካቾቻችንንም እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ፋና ላምሮት ከዝግጅት በፊት አላማውን ነው በደንብ መግለጽ የምንፈልገው። ፋና ብሮድካስቲንግ ኮርፖሬት የሚሰራቸው ፕሮግራሞች በመዝናኛውም በትምህርት ሰጪነቱምና በመረጃ ሰጪነቱም ቀዳሚ ሚዲያ ነው። ትውልድ ማዕከል ያደረገ ስራ ነው የምንሰራው። ህብረተሰብን ፍላጎታቸውን ማዕከል ያደረገ ከሁሉም በላይ ደግሞ አሰባሳቢ ፕሮግራም ነገን የተሻለ ሊያደርግ የሚችል ወጣቱ በሞያና በስነ ምግባር ታንጾ ለአገር አበርክቶን የበኩሉን እንዲወጣ ማድረግ ነው። ከዚህ አንጻር በተለይ የጥበብ ስራዎች በጣም ግዙፍ ባለተሰጥኦዎችን እንደ ሀገር ያፈራንበት ነው። ይሄ ግን ቀጣይነት ይፈልጋል። የትውልድ ቅብብሎች ይፈልጋል። ፋና ላምሮት የትላንትን ማስታወስ ነው፣ ዛሬም መስራት ነው፣ ነገን የተሻለ ማድረግ ነው። ከዚህ አንጻር ነው እየሰራን ያለ ነው። እንግዲህ ከዚህ አንጻር ዝግጅቱን ካየነው በየጊዜው በየሳምንቱ አዳዲስ የጥበብ ውጤቶችን ነው የምናሳየው። የአራተኛ ዙሩ ደግሞ ከዚህ በፊቱ በጣም በተሻለ መልኩ የተሻለ ሆኖ እንዲጠናቀቅ ሰፊ ዝግጅት አድርገናል። ከሙዚቃ መሳሪያ ብንጀምር በርከት ያሉ አዳዲስ ሙዚቃ መሳሪያዎችን ሙሉ ሊያደርጉ የሚችሉ በእውቀትና በእውነት ላይ የተመሰረቱ የሙያ ቅብብሎችን ሊያደርጉ የሚችሉ ዝግጅት ነው ያደረግነው። በሁለተኛነት ደግሞ አላማው እንዳልኳችሁ የትውልድ ቅብብሎች ነው። በጥበብ ዘርፍ ትላንትን ማስታወስ፣ ማክበር፣ ነገን የተሻለ ማድረግ፣ ዛሬ መስራት ስለሆነ በጣም አንጋፋ የተባሉ አንቱ የተባሉ የጥበብ ቤተሰቦችና እንግዶችን ጋብዘናል። እነኚህ እንግዶች ለዕለቱ ሙሽሮች ትምህርት ማስተላለፍ ብቻ ሳይሆን በየቤቱ ተሰጥኦ ኖሯቸው እድሉን ያላገኙት እንዴት እድሉን ሊጠቀሙ እንደሚገባ በስነ ምግባር የታነጸ ትውልድ እንገነባለን ስንል ጥበብ ደግሞ የራሱ ተሰጥኦ አለው፣ የራሱ ስነ ምግባር አለውና ይህንን የሚያደርጉበትን ጋብዘናል። በሶስተኛ ደረጃ ያው እንደምታውቁት ሽልማቱ በጣም የተለየ ነው፣ ከፍ አድርገን የመጣ ነው። ይሄ ደግሞ የመጣበት ምክንያት እኛ ቀጥታ ስርጭት ነው፣ ግብረ መልስ ወዲያው የምናደርገው ነው። የተቀባባ የተቆረጠ ነገር አይደለም። ፋና ላምሮትን ከሌሎቹ በጣም የተለየ የሚያደርገው ቀጥታ ስርጭት ላይ አድማይ ተመልካቹ የተሰማውን በኤስኤምኤስ ዳኝነቱን ይሰጣል። በየጊዜው ደግሞ እንድናሻሽል ግብረ መልስ ይሰጠናል። ያን ግብረ መልስ መሰረት በማድረግ ከ3 ሚሊዮን በላይ ሽልማት ነው የምንሰጠው። እነኚህ ወጣቶች ዛሬ ላይ ለመድረስ በርካታ ውጣ ውረዶችን አልፈዋል። የዛሬው መድረክ ምናልባትም ሁሉም አሸናፊዎች ናቸው በእኛ ምክንያቱም ይህን እድል ላላገኙት እድል መስጠትን ስለሆነ በቀጣይ ደግሞ የቀጣይ ምዕራፋቸው የፋና ቤተሰብ ሆኖ የሚቀጥሉበት ሆኖ እንዲጠናቀቅ ሰፊ ዝግጅት አድርገናል። በጣም አሪፍ። የፋና ላምሮት የአሸናፊዎች አሸናፊ ውድድር እንግዲህ ዛሬ ይደርሷል። ዛሬ ላይ ሲደርስ እንግዲህ በኢትዮጵያ የሙዚቃ ኢንዱስትሪ ወይም የጥበብ ዘርፍ በራሱ ምን አይነት እድገት እንዲኖረው አስተዋጽኦ አበርክቷል ብሎ ያስባሉ? እንደርሶ በጣም በርካታ ነው። አንደኛ የሙያ ስነ ምግባር ነው። የራሱ ስነ ምግባር አለው ጥበብ። ያንን በተለይም ከነባሮቹ ከቀደሙት እንዲማማሩ ትምህርት እንዲወስዱ ማድረግ ነው። በሁለተኛ ደረጃ ደግሞ እድል ላላገኙት በየቤቱ ያሉት እድል እንዲያገኙ እንዲሞክሩት የማድረግ ነው። በሶስተኛ ደረጃ አሁን ፋና ላምሮት በኢትዮጵያ ሙዚቃ ኢንዱስትሪ ውስጥ በተለይም ቀጥታ ስርጭት በባንድ የታጀበ ስራ መስራት ኦልሞስት የቆመበት አጋጣሚ ነበር ማለት ይቻላል። ፋና ላምሮት ይሄ ከቆመበት እንዲነሳ ነው ያደረገው፣ እድል ነው የሰጠው። በሌላ መልኩ የህብረት መሰባሰብ፣ መማማር፣ እውቀት መካፈልን ያመጣበት እድል ነው ያለው። ከዚህም ባሻገር ደግሞ እንዲታወሱ የጥበብ ቤተሰቦች በሙያቸው እንዲከበሩ ሙያቸው ወደ ገበያ እንዲመጣ ከማድረግ አኳያ በጣም ትልቅ እድል ፈጥሯል። ወጣቶችን በየጊዜው እያፈራ ነው ያለው። አሁን በየዙሩ የሚያልፉትን ብቻ ሳይሆን ከምዝገባ ጀምሮ በርካታ ወጣቶች ናቸው በዚህ ውስጥ የሚያልፉት። በዚህ ሂደቱ ውስጥ
ሁሉ ወጣቶች አዳዲስ ዕውቀቶችን እያገኙ እየተማማሩ እየመጡ ነውና ለሙዚቃ ኢንዱስትሪው በጣም መሰረታዊ የሆኑ ከቆመበት እንደገና እንዲያንሰራራ ያደረገና በቀጣይነት ደግሞ የትውልድ ቅብብሎሹ እንዲሳለጥ በጣም ከፍተኛ ሚና እየተጫወተ ነው ያለው። ምናልባት የፋና ላምሮት ያሸናፊዎች አሸናፊ ውድድር ከመነሻውን እናቀዋለን። አሁን እስኪደርስ ድረስ በየዙሩ በርካታ አዳዲስ ነገሮችን ጨምሮ መጥቷል። ከሽልማት ጀምሮ በርካታ ልናነሳቸው የምንችላቸው ነገሮች አሉ። በቀጣይስ ምን እንጠብቅ? ምን ይጠበቃል? ምን ጨምሮ ይመጣል? በጣም ብዙ ነገሮችን ጨምሮ ይመጣል። ፋና ብሮድካስቲንግ ኮርፖሬት እንዳልኳችሁ በሁሉም ዘውግ የህብረተሰብ ተደራሽነትን ስራዎች በሰፊው እየሰራ ነው ያለው። አንዱ በመዝናኛው ዘርፍ ነው። በመዝናኛው ዘርፍ በቀጣይ ፋና ላምሮትንም ጨምሮ ሌሎች ፎርማቶችን ቀርጸናል። በተለይም የሁሉንም የኢትዮጵያን ብሔር ብሔረሰቦች ማዕከል ያደረጉ ምስል የሚሆኑ እውቀት የሚሆኑ የሚማማሩ ለቱሪዝም የሚሆኑ ሲደመሩ ደግሞ የሀገርም ገጽታ ሊገነቡ የሚችሉ ናቸው። ላምሮት ላይ ሌሎች ፓኬጆችን እንጨምራለን። የፐርፎርማንስ ጉዳዮች አሉ። አሁን አሸናፊዎች አሸናፊ ላይ እየጀማመርናቸው አሉ። በቀጣይም ደግሞ እነሱን እንጨምራለን። በሌላ መልኩ ከዚህ በኋላ ፋና ላምሮት ተወዳድረውበት በአንድ ምዕራፍ አሸንፎ ወይ ተሸንፎ የሚያጠናቅቅ ሳይሆን የልቀት ማዕከል እንዲሆን እናደርጋለን። አንድ በሁለተኛ ደረጃ ደግሞ በሀገር አቀፍ ደረጃ የጥበብ፣ የሙዚቃ፣ የኮንሰርት ንቅናቄ ማህበር እንዲፈጠር እናደርጋለን። ሶ ፋና ላምሮት ትምህርት ቤትም ነው፣ መማማሪያም ነው፣ የስራ እድልም ነው፣ መገናኛም ነው። ለዚህ ደግሞ ፋና የመጀመሪያውን ኃላፊነት ይወስዳል። እንዳልኳችሁ ደግሞ ሌሎች ፎርማቶችንም ይዘመተናል። ከፋና ላምሮት ጎን ለጎን ፋና 80 የሚባል ከ80 በላይ ብሔር ብሔረሰቦች ኢትዮጵያ አሏት። እነኚህ ብሔር ብሔረሰቦች የራሳቸው ቅላጼ ያላቸው፣ የራሳቸው ሙዚቃ ስልተ ምልት አላቸው፣ የራሳቸው አለባበስ አላቸው። በዳንስ መልክ እናስተምራለን፣ እናዝናናለን፣ እውቀት እናስጨብጣለን። ሲደመር ትውልድ እንቀርጻለን። አቶ አድማሱ ጣምጠው የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ፣ እንግዲህ ለፋና ላምሮት የፍጻሜ ውድድር አስመልክተው የተለያዩ ንግግሮችን አድርገውልናል። በተከታይነት ደግሞ የፋና ተወዳዳሪዎች እንግዲህ በዛሬው ዕለት ፍጻሜውን ያገኛልና ዋንጫ ያገኛሉ። እንዲሁም አንደኛ የሚወጣው ደግሞ 1.5 ሚሊዮን ብር ተሸላሚ ይሆናል። እንግዲህ የመልካም እድል ምኞት ነው ቢገልጹልን ደስ ይለናል። እንግዲህ በመጀመሪያ ደረጃ ለፋና ብሮድካስቲንግ ኮርፖሬት አድማጭ ተመልካች እንኳን ደስ አላችሁ። አብራችሁን ሆናችሁ ይህን ፕሮግራም እዚህ እንዲደርስ ላደረጋችሁ ሁሉ እጅግ ማመስገን እፈልጋለሁ። አብረውን ለሚሰሩ አካላት በጣም ማመስገን እፈልጋለሁ። ከምንም በላይ ደግሞ ኃላፊነታችን ለሀገራችን ለትውልድ እድገት ብለው ሌት ተቀን ለሚሰሩ የፋና ብሮድካስቲንግ ኮርፖሬት ሰራተኞችና አመራሮች ጥረታችሁ፣ ውጤታችሁ ለትውልድ ለታሪክ የሚቀመጥ ነው እና በርቱ፣ ጠንክሩ ማለት እፈልጋለሁ። በመጨረሻ የዕለቱ ምሽሮች የመጣችሁበት መንገድ ውጣ ውረድ አለው። አሁን አንድ የስኬት ምዕራፍ ጀምራችኋል፣ ግን ቀጣይ ትልቅ ምዕራፍ ላይ የምትደርሱበት ዛሬ የአሸናፊዎች አሸናፊ ኮከብ ትሆናላችሁና ከነ ክብሩ ሙዚቃውን አክብራችሁ ትውልድን አስተምራችሁ ነገ የተሻለ ቦታ እንድትደርሱ መልካም እድል እንዲሆንላችሁ እመኛለሁ። በጣም አመሰግናለሁ። እናመሰግናለን። እንቀጥላለን። ክቡራን ተመልካቾቻችን አቶ አድማሱ ለሰጡን ማብራሪያም እናመሰግናለን። ተወዳዳሪዎችም ጭምር መልካም እድል እንመኛለን።